ከተማ ግብርና ስራችን በብል ተጠቃሚ ያደርገናል ብለዋል ኮምፖስት የአፈርን ይዘት ያሻሽላል ለጥንካራ የጸዋት ስርዓት ምቹ ሁኔታ ይፈጥራል የጸዋት እድገትና የጤንነት ደረጃን ይጨምራል ብለዋል ጠቅላይ ሚኒስትር አብይ አህመድ በማህበራዊ ትስስር ገጻቸው ኢትዮጵያና ሶማሊላንን የተፈራረሙት የወደብ የማልማት የመጠቀም ስምምነት መሆኑን ነዋሪነታቸውን በአዲስ አበባ ያደረጉ የሶማሊ ተወላጆች ተናገሩ ስምምነቱ ከሁለቱ አገራት ባሻጋር የቅጠና አገራት በትብብር የመልማት ፍላጎትን የሚያሳካ መሆኑን ተናግረዋል ኢትዮጵያ ከሌሎች የአፍሪካ ሀገራት ጋር በትብብር የመስራት መርህን የምትከተል ሀገር ናት በተለይ ደግሞ በቅርቧ ከሚገኙ የምስራቅ አፍሪካ ሀገራት ጋር የጋራ ተጠቃሚነትን በሚያረጋግጡ የትብብ ሶማሌላንድ ላንድ ጋር የተፈራረመችው ወደብ የማልማትና የመጠቀም የመግባቢያ ሰነድም ይህን መርኋን መሰረት ያደረገ ነው ነዋሪነታቸውን በኢትዮጵያ ያደረጉ የራስ ገዟ ሶማሌላንድ ዜጎችም የመግባቢያ ሰነዱ የጋራ ተጠቃሚነትን የሚያረጋግጥና በምስራቅ አፍሪካ ቀጠና በትብብር የመልማት እድል የሚፈጥር መሆ እስማኤል ሀቢብ እባላለሁ የሶማሌላንድ ተወላጅ ነኝ የምኖረው አዲስ አበባ ሲሆን የሁለተኛ ዲግሪንም እዚሁ ነው የምማረው በኢትዮጵያና በሶማሌላንድ መካከል የተፈረመውን ስምምነት በጥሩ ስሜትን የተቀበልኩት ስምምነቱ ለሁለቱም የጋራ ጥቅም የሚያስገኝ ነው ኢትዮጵያ የባህር በር የምታገኝበትን እድል የሚፈጥ የኢኮኖሚ እድገትና ብልጽግናም የሚያስገኝላት ነው በአጠቃላይ ለምስራቅ አፍሪካ ሀገራትም በጋራ የመልማት እድል ይፈጥራል አብዱሰላም እባላለሁ የሶማሌላንድ ተወላጅ ነኝ የምኖረው አዲስ አበባ ነው ኢትዮጵያና ሶማሌላንድ በትብብር መስራት የጀመሩት አሁን አይደለም ቀድሞም ሌሎች ስምምነቶች ነበሯቸው የሶማሌላንድ ዜጎች ይህንን ስምምነት እንደግፈዋለን ስምምነቱ ለሁለቱም ህዝቦች የጋራ ጥቅም ይዞ ይመጣል ኢትዮጵያውያንም ሊደግፉት ይገባል የመጣሁት ከአርጌሳ ነው ኢትዮጵያና ሶማሌላንድ በተፈራረሙት ስምምነት ደስታ ተሰምቶኛል ኢትዮጵያ ትልቅ ሀገር ናት አብረን የመስራት እድል በመፈጠሩም ደስ ይለኛል መኖሪያቸውን በአዲስ አበባ ቦሌ ሚካኤል አካባቢ ያደረጉት እነዚህ የሶማሌላንድ ተወላጆች የአፍሪካ ሀገራት ዜጎች አብሮ በመኖርና በጋራ በመስራት ልማታችንን ማረጋገጥ አለብን ብለዋል ኢትዮጵያና ሶማሌላንድ የተፈራረሙት ስምምነት እኮ ልማትን የሚያመጣ ነው ሁሉን ነገር ፖለቲካ ማድረግ አያስፈልግ አፍሪካውያን ሁሉ አንድ መሆን አለብን ሶማሌላንድና ኢትዮጵያ ብቻ ሳይሆኑ ሁሉም የአፍሪካ ሀገራት ተባብረ መስራትና ያለንን ሀብት በጋራ መጠቀም ን ያለብን በሶማሊያ ላሉ ወንድሞቻችን ለማለት የምፈልገው እኛ ከኢትዮጵያ ጋር የተፈራረምነው ስምምነት ሌሎችም ወደ ባልባ ለሆኑ የአፍሪካ ሀገራት የምንሰጠው እድል ነው ይህ ደግሞ የባህር በር የሌላቸው ሀገራት ባህሩን የመጠቀም መብታቸውን መሰረት ያደረገ ነው ከሌሎች የአፍሪካ ሀገራት ጋርም የጋራ ወዳጅነት የምንመሰረትበት ላለፉት 30 ዓመታት ራሷን ከሶማሊያ ነጥላ ራስ ገዝ ሆና የዘለቀችው ሶማሌላንድ ከተለያዩ ሀገራት ጋር ባደረገችው ስምምነት የባህር ዳርቻዎቿን በወደብ እያለማች ትገኛለች አሁን ከኢትዮጵያ ጋር የደረሰችው ስምምነትም ኢትዮጵያ ከጎረቤት ሀገራት ጋር በተለይ ደግሞ ባህር ካላቸው ሀገራት ጋር በስምምነት የባህር በር ባለቤት እንድትሆን የምታደርገውን ጥረት የሚያግዝ ከሌሎች ጎረቤት ሀገራት ጋርም ተጋግዞ የማደግ ተምሳሌት እንደሆነ ቀደም ሲል ያነጋገር ናቸው የሶማሌላንድ ተወላጆች ነግረውናል ኢትዮጵያ ወደብ ለማልማት ከሶማሌ ለአንድ ጋር የተፈራረመችው የመግባቢያ ሰነድ ለቀጠናው ልማት ፋይዳ የጎላ መሆኑ የአፍሪካ ሰላምና ጸጥታ ተመራማሪው ሙልጌታ ከተማ ይስሩ ገለጹ ይሁንና ከቀጠና ወገኖች ጋር የበለጠ መተማመን እንዲፈጠር ኢትዮጵያ ጠንካራ የዲፕሎማሲ ስራ ይጠብቃታል ነው ኢትዮጵያና በሶማሌላንድ መካከል የተደረገው ስምምነት የውቁ የሀገር ባለውለታ ዲፕሎማት አቶ ከተማ ይፍሮ ልጅ ና የአፍሪካ ሰላምና ጸጥታ ጉዳዮች ተመራማሪ የሆኑት አቶ ሙልጌታ ከተማ ይፍሮ ከኢቲቪ ወቅታዊ ጋር ቆይታ አድርገዋል በቆይታቸውም በቅርቡ ወደ ለማልማት በኢትዮጵያና ሶማሌላንድ መካከል የተፈረመውን የመግባቢያ ስነድ በተመለከተ ብሎም ባሉ ወቅታዊና ቀጠናዊ ጉዳዮች ላይ ሀሳባቸውን አካፍለዋል የጥንት ስልጣኔ ና ታሪክ ካላቸው ሀገራት መካከል ኢትዮጵያ አንዱናት ያሉት አቶ ሙልጌታ በምልሰት ወደኋላ ሲቃኝም የወደብ ባለቤት በነበረችበት ወቅት ይንብራትን ገጽታ እንዲህ ገልጹታል የኢትዮጵያን ማንነት ወይም ደግሞ ታሪካችንን ባህላችንን ሊያቁ የቻሉት የውጭ አለም ሰዎች በመርከብ መጥተው ወደብ ስለነበረን ኢትዮጵያ ወደብ ጋር መረከባቸውን አቁመው በመግባት አገሪቷን ለማወቅ ችለዋል ስለዚህ የወደቡ ማልታይ እንትን ነበረው ፐርፐስ ነበረው ኦፍ ኮርስ ለንግድ ዋናው ንግድ ነው መቸም ምንድ ያሁሉ እንቅስቃሴ ያሁሉ የንግድ እንቅስቃሴና የኢትዮጵያ ማንነትን የማወቅ ችሎታን ኢትዮጵያን ማን እንደነበረች እስከ ዛሬ ታሪኳም ኮንሲስተንት ለሺህ ዓመታት እንድታወቅ ያደርገው ወደብ በመኖሩ ነው ዋናው ትልቁ ወደብ መኖሩ ከኢኮኖሚም እድገታ በኩልም ከዛም ደግሞ በእውቅና ከሌላው አለም ጋር ኢትዮጵያ ማ እንደሆነች እንድትታወቅ ያደርገው ወደብ ስለነበረ ነው በታሪክ በብዙ ጣውረዶች ውስጥ ያለፈችው ኢትዮጵያ እንዳለመታደል ሆኖ ከደርግ መውደቅ ማግስት ከነበሯት የባህር በር ጋር እንድትለያይ ተደርጓል ይህም የታሪክ አጋጣሚ ለኢትዮጵያና ለህዝቦቿ ብዙ ነገር ያጎደልም ሆኗል ብለዋል ወደባችንን ሌላ የውጭ ኃይል መጥቶ በሚይዝበት ሰዓት ከውጭ አለም ያቋራርጠናል እና እኛም ለምሳሌ የድሮ በአክሱም ጊዜ በነበረው ነገስታቶቹ ወይም በዛን ጊዜ የነበረችው ኢትዮጵያ ከሌሎች ለውጥ ከኢኮኖሚ አቅም ግንባታ ጋር አብሮ የሚሄድ ነው እና ወደ ብህን ጉሮሮህን እንደ መዝጋት ነው እና የተለያዩ ሀገሮች በተለያየ ጊዜ መጥተው ወደ ባችንን ይዘዋል እና ኢትዮጵያን ከአለም ጋር አቆራርጠዋታል ቱራውቲስት ሊሁን በዚህ ሁሉ ጥብጥ የመጣ ሆን የእርትና መገንጠል ሁሉ የመጣው ምድ ነው ወደቡ ስለተያዘ ነው ወደቡ ጋር በተለይ ወደቡን በመያዝ ደግሞ ከናሽናል ሴኩሪቲ አኳያ በጣም በጣም ጎቶናልም እየጎዳንም ነው ያለው አሁን ላይ ላለፉት ሶስት አስርት ዓመታት የባህርበር ጦት ስብራቷን ለመጠገን ኢትዮጵያ ከሶማሌላንድ ጋር ወደ ብን ለማልማት ስትነሳ በተለያዩ አካላት የሚነሳው ትችት እድገቷን የማይመኙ ወገኖች የሚያነሱት ነው ይላሉ ኢትዮጵያም አሁን እዛ ቁጥር ላይ ወደ ላይ ከፍ ማለት ስትፈልግ አሁን ለምሳሌ የራሷ አክሴስ ውሃ ደግሞ ራሷ ሲኖራት ደግሞ እሷም ራሷ የአቅሙዋንትን እየጨመረ ይመጣል ይሄ ምንድነው ኮምፒቲሽን ነው ስለዚህ የክፋትም ሳይሆን ምንድነው ሞር የፖለቲካ ኮምፒቲሽን ነው ተገዳዳሪ ኃይል አካባቢው ላይ እንዳይመጣ የማይፈልግ ነገር ነው ያለ ነገር ነው እናቱም እስካሁን ግብጽ ብቻ ነበር አሁን በተለይ ቀይ ባህር ስለዚህ የኛ ዛ መምጣት ወይም ብቅ ብቅ ማለት በቃ ይሄ ታናሽውን ድም ትልቅ እየሆነ ሲመጣ ኮምፒት ይያደገ ሲመጣ አትፈልግም ያ ነው እንደ ትሬት ይታያል ኢትዮጵያ ያደገች ማለት በቀጣይ አሁን የሚታዩ ያልተገቡ ጅምብሮችን በማጥራት የቀጠናውን እድገት የተሳለጠ እንዲሆን ሶማሊያን ጨምሮ ከሌሎች የቀንዱ ሀገራት ጋር ጠንካራ የዲፕሎማሲ ስራ እንደሚጠበቅም አቶ ሙልጌታ ከተማ ጠቁመዋል መጀመሪያ ማድረግ ያለብን እንደ መንግስት እንደ ሀገር ዴሊጌሽን ሞቃዲሾ መላክ አለብን ለመጥፎ እንዳልሆነ ልክ አሁን የግድብ ስንጀምር የነበረው ክርክር ትዚ ምክንያቱም ግብጾች ራይት እንትን ኮንሰርን መሆን አለበት ያለ ነገር ነው ይሄ እንዳልኩ ሀገሮች ጥቅማቸውን የሚጠብቁትና አሁንም ደግሞ ጀመሪያ ሞቃዲሾ ነው ሞቃዲሾ ምንድነው ኢትዮጵያ ለክባት ለተንኮል ወይም ሶማሌን ለመበታተን አይደለም ለማስረዳት ያስፈልጋል እና ደግሞ ሞቃዲሹም ደግሞ የሚጠቀምበትን መንገድ ደግሞ አንድ የሆነ መፍትሄ ማምጣት ይሄ እንግዲህ ያው የመንግስት ስራ ነው የአፍሪካ አጀንዳ 263 እንዲሳ አሁን በቀጠናው ደረጃ የተጀመሩ የልማት የሰላምና ጸጥታ ስራዎችም ሊበለጠ ሊጎለብቱ ይገባልን ብለዋል አቶ ሙልጌታ በኢትዮጵያና ሶማሌላንድ መካከል የተደረሰው የጋራ መግባባት የቀጠና ወገኖች ጋራ ልማት የሚያበረታታ መሆኑን የቀድሞ የ ሳል ቀጠና ልዩ መልእክተኛ አምባሳደር ጆን ፒተር ፐም ተናገሩ አምባሳደሩ ከቢቢሲ ጋራ በመግባቢያ ሰነዱን አስመልክቶ ቆይታ አድርገዋል አምባሳደር ጆን ፒተር ፓም እንደ ኤሮያኑ አጣጠር ከ2020 እስከ 221 ባለው ጊዜ ውስጥ በአፍሪካ የሳህል ቀጠና የቀድሞው የአሜሪካ ልዩ መልእክተኛ ሆነው አገልግለዋል በአለም አቀፉ ግንኙነቶች ላይ ትኩረት ያደረገው የአትላንቲክ ካውንስል አሰላሳዮች ግሩፕ አባልም ናቸው ከሰሞኑ ኢትዮጵያ ከሶማሌላንድ ጋር ያደረጋቸውን የባህር በር ማልማትና ሌሎች ጉዳዮችን የዳሰሰውን የጋራ መግባቢያ ስምምነት አስመልክቶ ከቢቢሲ ጋር ቆይታ አድርገዋል Ambassador J. Peter Pham, thanks indeed for joining us, Ambassador on BBC News. <laughs> የቀጠናውን በጋራ ተጠቃሚነት ላይ ያተኮረ መሆኑን አንስተዋል እንደማስበው ከሆነ ይህ የጋራ መግባቢያ ሰነድ ለኢትዮጵያ ድንቅ ስምምነት ነው ለሀገሪቱ በጅቡቲ በኩል ብቻ የነበረውን የባህር በር ተጠቃሚነት ወደ ሌሎች አማራጮች የሚያሰፋ ነው በከፍተኛ ውጪ የሚገቡ እቃዎች ላይ እንዲሁም በአጠቃላይ ለህዝቡ አማራጮችን የሚያጎናጽብ በመሆኑ በጋራ ተጠቃሚነትና ሁሉንም ወገን አሸናፊ የሚያደርግ ነው ከዚህ ሁሉ ባለፈ ግን በምስራቅ አፍሪካ ባለው እውነታ ላይ የተመሰረተ ስምምነት መሆኑን ነው የምረዳው የሶማሌላንድ ለኢትዮጵያ የባህር በር እንድታለማና በምትኩ ሰጥቶ በመቀበል መርህ ተጠቃሚ ለመሆን የምትችልበት ሁኔታ ላይ መሆኗን በተመለከተም ከጋዜጠኛዋ ለአምባሳደር ጆን ፒተር ፓም ጥያቄ ተሰንዝሯል አምባሳደር ጆን ፒተርም ሶማሌላንድ በህግም ሆነ በታሪክ ፊት ስምምነቱን ለመስጠት አስቻይ ሁኔታ ውስጥ ናት ሲሉ መልሰዋል አዎ ሶማሌላንድ ሰነዱን መፈረም የሚያስችል ሁኔታ ላይ ነው ያለችው እንደ ኤሮውያን አቆጣጠር 1960ዎቹ ታሪክን ብንመለከት ሶማሌላንድ በእንግሊዛውያን ነበር የሚተዳደሩት ነጻነታቸውን ያገኙትም በጣሊያኖች ይተዳደሩ ከነበሩት ሶማሊያ አስቀድመው ነው ሶማሊላንድ ነጻነቷን ካገኘች በኋላ በወቅቱ በርካታ ሀገራት እውቅና ሰጥተዋታል ሁለቱ ከተዋዱ በኋላም ቢሆን እውነታው በሶማሊላንድ የሚኖሩ ዜጎች አብዛኛዎቹ በሶማሊያ ኖረው አያውቁም ለምንስ ብለው ይኖራሉ ምክንያቱም የራሳቸውን ምርጫ የሚያካሄዱና ዴሞክራሲን የሚተገብሩ ናቸው በሶማሊያ እኮ ምርጫ የተካሄደው እኔና አንቺ ገና ሳንወለድ ነው ከሶማሌ በኩል የሚነሱ የሉዋላይነት መክበር ጉዳዮች መኖራቸውን አስመልክቶ ጆን ፒተር ሲመልሱ ሶማሌላንድ ላለፉት 30 ዓመታት በላይ በራሷ ህግና መመሪያ የምትተዳደር በበርካታ ስምምነቶችንም በራሷ ስትፈጽም የነበረች መሆኗን በማንሳት አሁን የተከወነው አዲስ ጉዳይ አይደለም ብለዋል የህጋዊ ይገባኛል ጥያቄዎች በጣም ደካማ ናቸው እውነታው ሶማሌላንድ ያለችበትን ሁኔታ ዳግም ለመመለስ የሚያስችሉበት እድል የላቸውም ሶማሊያ ከ ዓመታት በላይ ለዘለቀ ጊዜ በሶማሌላንድ ላይ ምንም አይነት ስልጣን ሳይኖራት ቆይታለች የእንግሊዝ ዓለም አቀፍ ኢንቨስትመንት የበርበራ ወደብን ሁለተኛ ምዕራፍ ለማልማት አንድ ቢሊዮን ዶላር ገደማ ላለፉት በርካታ ዓመታት ኢንቨስት ሲያደርግ ቆይቷል ዱባይ ፖርትም በጋራ ስምምነት በተመሳሳይ በሶማሌላንድ እያለማ ነው ስለዚህ ዓለም አቀፉ ማኅበረሰብ ይህን እውነታ እየተገነዘበው እየመጣ ነው አምባሳደር ጆን ፒተር የጋራ መግባቢያ ስምምነቱ በቀጠናው መረጋጋት የሚያሳጣ ጉዳይ አለመሆኑንም ተናግረዋል እኔ የመግባቢያ ስምምነቱ የቀጠናውን አለመረጋጋት ያባብሳል የሚል ሐሳብ አልጋራም ወደ ባሰበት ሁኔታ የሚወስድ አለመሆኑን ነው የምረዳው ሞቃዲሾ ያለው ሁኔታ መጀመሪያውኑ ያልተስተካከለ ነው ይህን ሁሉ ዓመት በሶማሊያ የባህር ላይ ወንበዴዎች ችግር ሲፈጥሩ እንደነበር እናውቃለን ሶማሌላንድ ከዓለም አቀፉ እውቅና 500 ማይል የባህር ላይ ድንበርን ከወንበዴዎች ነፃ ማድረግ የቻለች አገር ናት ስለዚህ አለመረጋጋትን ያባብሳል የሚል ሀሳብ አያስማማም በመጨረሻም ባለፉት ስድስት ወራት በምስና ወንጀል በተከሰሱ አምስት ግለሰቦች ላይ የጥፋትኝት ውሳኔ መተላለፉን የፍትህ ሚኒስቴር አስታበቀ በኢሚግሬሽን እና ዜግነት አገልግሎት ምስራ ቤት ከፓስፖርትና ሌሎች አገልግሎት አሰሳት ጋር በተያያዘ ሲፈጸም በነበረ የምስና ወንጀል ተደራራቢ ክሶች መቅረባቸውንም ተጠቅሷል የፍትህ ሚኒስቴር ባለፉት ስድስት ወራት በሙስና ወንጀል በተከሰሱ 175 ግለሰቦች ላይ የጥፋተኝነት ውሳኔ መተላለፉን አስታውቋል በግማሽ ዓመቱ በፍርድ ቤት ክርክር ሲደረግባቸው ከነበሩ 489 መዛግብት መካከል በ100 መዝገቦች የተከሰሱ 175 ግለሰቦች ጥፋተኛ ተብለው እስከ 19 ዓመት በሚደርስ ጥኖ ስርዓት የተቀጡ መሆናቸውም ተጠቅሷል በኢሚግሬሽንና ዜግነት አገልግሎት መስሪያ ቤት ከፓስፖርትና ሌሎች አገልግሎቶች አሰጣት ጋር በተያያዘ ሲፈጸም በነበረ የሙስና ና ወንጀል ላይ በተሰራው የህግ ማስከበር ተግባር ኢትዮጵያውያን ዜጎች ብቻ ማግኘት የሚገባቸውን የኢትዮጵያ ፓስፖርት በሺዎች የሚገመት ዶላር ና የኢትዮጵያ ብር በመቀበል ኢትዮጵያዊ ላልሆኑ የውጭ ሀገር ዜጎች ፓስፖርት በመስጠት ከእያንዳንዱ አገልግሎት ፈላጊ ከብር 1ስ00 እስከ 3000 ብር ሲያስፈጽሙ በነበሩ ግለሰቦች ላይ ምርመራ ተጣርቶ በድምሩ 60 ተጠርጣሪዎች ላይ 15 ተደራራቢ ክሶች መቅረባቸውም ተጠቅሷል ከዚሁ ጋር በተያያዘ ተከሳሾች በወንጀል ድርጊቱ ያፈሩትን ሀብት በተመለከተ ሰፊ የምርመራ ስራ እየተሰራ እንደሚገኝእና ቀሪ ወንጀል ምርመራው እንዳለቀ ውሳኔ የሚሰጥበት ይሆናል ብሏል ሚኒስቴሩም ከመሬት ጋር በተያያዘ መብት ሳይኖራቸው በተጭበረበረ መንገድ ከብር 82 ሚሊየን 960 ሺ በላይ የሚገመት ትክ ቦታና ካሳ በወሰዱና በሰጡ የመሬት ጉዳይን እናስፈጽማለን በማለት ብር 8 ሚሊየን 300 ሺ በተቀበሉና በሌሎችም የመሬት ጉዳዮች በድምሩ 48 ተከሳሾች ላይ ከባድ የሙስና ወንጀል እንዲሁም በህገወጥ መንገድ የተገኘ ንብረትን ህጋዊ ያስመስሉ ማቅረብ ወንጀል ክስ ተጠቅሷል በባንኮች ላይ ከሚፈጸም ምዝበራና ማጭበርበር ጋር በተያያዘም ከተለያዩ ባንኮች ከ48 ሚሊዮን ብር በላይ በወሰዱ የባንክ ሰራተኞችና ሌሎች ግለሰቦች ላይ በ14 የተለያዩ መዝገቦች ክስ ማቅረብ ተችሏል ተብሏል በአሁኑ ጊዜ ከሚፈጸሙ ወንጀሎች መካከል አንዱ ሀሰተኛ መንግስት ሰነዶችን ከማዘጋጀትና ከመገልገል ጋር በተያያዘም ሀሰተኛ መንግስትና የህዝባዊ ድርጅቶች ሰነዶችን በማዘጋጀትና ለተለያዩ ተቋማትና ግለሰቦች በማቅረብ ከ48 ሚሊዮን ብር በላይ በወሰዱ ግለሰቦች ላይ በ12 መዝገቦች ክስ እንደቀረበባቸውም ተገ ገልጿል ከዚህ በተጨማሪም በግማሽ ዓመቱ የሙስና ወንጀል ቀርቦባቸው በፍርድ ቤት ክርክር ላይ ከነበሩ ጉዳዮች መካከል ኩራ ክፍለ ከተማ ወረዳ ስድስት የልማት ተነሽ ሳይሆኑ እንደሆኑ በማስመሰል በተጭበረበረ መንገድ ከ65 ሚሊየን ብር በላይ ካሳ በወሰዱና እንዲከፈል ባደረጉ ኩራ ክፍለ ከተማ ወረዳ 6 ዋና ስራ አስፈጻሚን ጨምሮ 19 ተከሳሾች ጥፋተኛ ተብለው እስከ 19 ዓመት ጽኑ ስራት ተወስኖባቸዋል ለናባ አበቃ ከቀሪ ፕሮግራሞቻችን ጋር መልካም ቆይታ